ትይንተ ዜናችን ነው የተከበራችሁ ተመልካቾች። ቀሪ መረጃዎችን አዲስ አበባ ከሚገኘው ጊዜያዊ ዋና ስቱዲዮአችን ይቀርታ ተመልካቾቻችን አዲስ አበባ ከሚገኘው ስቱዲዮአችን ተከታትለን እንመለሳለን። ሁሉ አግራ ተረው እየጠበቀች ነው። ከደቂቃዎች በኋላ ከኛ ጋር ተመልሰን እንገናኛለን። ሰላም ጤና ይስጥልኝ ተከብራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሁሉ አግራ ተረው አብራችሁ ቆይታ አደርጋለሁ። ከኛ ጋር ሆኖ ቀዳሚ ወዳደረግነው ዜናችን ስናልፍ የጋራ ሀገር በመፍጠር ሂደት በተሰማ ማህበረሰብና የትምህርት ተቋማት መልካም ትውልድ ቀረጻ ላይ የቤት ስራቸውን በአግባቡ ሊወጡ ይገባል ተባለ። መልካም ትውልድን ማንና እንዴት እንቅረጽ በሚል መሰረታዊ ሐሳብ የመጋቢት ወር አዲስ ወግ የውይይት መድረክ ተካሂዷል። በለጠ ታረቀኝ ተጨማሪ ያለው ምን አይነት ትውልድ ብንገነባ ነው የጋራ የሆነች ኢትዮጵያን መፍጠር የምንችለው? የመጋቢት ወር 2015 ዓመተ ምህረት አዲስ ወግ የውይይት መድረክ መሪ ሐሳብ። በምክክር መድረኩ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ ከአዲስ አበባ ዩኒቨርሲቲና ሌሎች የትምህርት ተቋማት መምህራንና ተማሪዎችም ተሳትፈዋል። በመድረኩ የመነሻ ሐሳብ ለተሳታፊዎች የቀረበ ሲሆን መልካም ትውልድን በመቅረጽ በኩል ቤተሰብ፣ ማህበረሰብና የትምህርት ተቋማት የሚጠበቅባቸውን ኃላፊነት እንዳልተወጡ ነው የተገለጸው። ልጆችን ምንነትና ማንነት የሚቀርጹ ተቋማት አንደኛው ቤተሰብና ያካባቢ ማህበረሰብ ጠንካራ ሶሊድ የሆነና ልጆችን የማሳደግ ሪስፖንሲቢሊቲውን የሚያውቅ የቤተሰብ ኢንስቲትዩሽን ያስፈልገናል። ኢን ቤተሰብ ኢዝ ቬሪ ኢምፖርታንት። ከቤተሰብ ጋር ደግሞ አብሮ ኮሚኒቲው እንደ ማህበረሰብ እንዴት መኖር እንዳለባቸው በሰላም እንዲኖሩ ዝም ብሎ ከሌላው ከማያውቁት ልጅ ጋር በሚሆኑ ጊዜ ዝም ብሎ መጋጨትና መደባደብ ሳይሆን እንዴት አድርጎ ችግሮች አብረው እንዴት እንደሚፈቱ ጨዋታውንም የተሻለ እንዴት እንደሚያረጉ ምን ማረው መጀመሪያ አዛካሪ ሶ እነኛ ተቋሞች ጠንካራና ልጆችን የሚቆጠቁቱ መሆን አለባቸው። ትምህርት ሰውን ነው እንጂ ማገልገል ያለበት ሰዎች የትምህርት አገልጋዮች መሆን የለባቸው። ተማሪዎቻችን ወደኛ ጋር ሲመጡ ባዶ ሆነው የሚሞሉ ሳይሆኑ ከአባት ከእናት ከወላጅ ከሃይማኖት ከሰፈር ካደጉበት አካባቢ ከባህል ከተለያዩ ነገሮች ተደምረው የነሱ ብቻ የሆነ የእያንዳንዳቸው ተማሪ የነሱ ብቻ የሆነ ልዩ ነባዊነት ስላለ ትምህርት መሆን ያለበት እያንዳንዱ ክብር የሰው ልጅ ውስጡ ያለውን ልዩ ነባዊነት አውጥቶ ተግብሮ ምክንያታዊ ህይወት እንዲያስችለው እንዲኖር የሚያስችለው መስታሪያ መሆን አለበት። የመድረኩ ተሳታፊዎች ሀገር ማሻገር የሚችል ትውልድ ለመፍጠር ጥሩ ምሳሌና የምንናገረውን የምንፈጽም ሆነን መገኘት ይገባል የሚል ሐሳባቸውን አንጸባርቀዋል። ችግር ተፈጥሯዊ ክስተት እንደሆነ የተናገሩት ተሳታፊዎቹ ሰከን ብሎ የማሰብና ችግርን የመፍታት ጥበብን ለትውልድ ማስተማርም እንደሚገባ ነው የተናገሩት። ሰላማዊና ያደገች ሀገር እንድትኖረን መመኘት ሁላችንም የሚያስማማ ሐቅ እንደሆነ ሐሳብ አቅራቢዎች የገለጹ ሲሆን ምኞቱ እውን መሆን የሚችለው ሁሉም ትውልድ ማነጽ ላይ የበኩሉን ማበርከት ሲችል እንደሆነም ነው የተናገሩት። የሁሉም ኃላፊነት ምንድን ነው ይባላል? የማንም ኃላፊነት ሳይሆን ይቀራል ይባላል። ስለዚህ የራሳችን ያንን እንደ አገር ሰፋ ስናደርገው ይገስፍብንና ምንም ሳናደርገን እንቀር እንችላለን። ሰብሰብ አድርገን ግን ወደ ቤተሰብ ስናመጣ ወደ ግለሰብ ስናመጣ ያንን ኃላፊነት ለመውሰድ ሁላችንም ኃላፊነት ይሆናል ማለት ነው። ይህንን ትውልድ ለመቅረጽ እኛ ራሳችን በራሳችን ላይ መስራት አለብን። የትውልዱ ድርጊትና ጠባይ ደግሞ የሚቀዳው ከቤተሰብ ከጎሳ ወይም ከማህበረሰብ ከሚገኙ አመለካከቶች እና ከሚያገኛቸው ትምህርቶች፣ ምክሮች ወይም ትእዛዞች ሊሆን ይችላል እና ግብረገባዊነቱን ያማከለ የትምህርት ስርዓት ባለመኖሩ ምክንያት የተፈጠረው ትውልድ ከህሊናዊና ከመንፈሳዊ ህይወቱ ሊኖረው የሚገባው ውስጣዊ ጥንካሬ እንዳይኖረው ሆኗል። ይህንም እውነትነቱን ደግሞ ማየት የምንችለው በየቀኑ በሚፈጠሩ የተለያዩ እኩይ ተግባራቶች ላይ ማየት እንችላለን እና እንዳለመታደልም ሆኖ የትምህርት ስርዓታችን የሚያስተምረው እውነት ወይም ውሸት ተብሎ መፈረጅ በሚችሉ ተጨባጭ እውቀቶች እንጂ እነዚህ የግብረ ገባዊ እሴቶችን ያማከለ አይደለም። እናም ደግሞ እንደ ትውልድ በተጨባጭ እውቀት ላይ ልቆ መገኘት ብቻ በቂ ሊሆን አይችልም። ለዚህም ነው ብዙ ጊዜ በትምህርት ከፍተኛ ደረጃ ላይ የደረሱ ሰዎች በተጨባጭ እውቀታቸው እንጂ በስነ ምግባራቸው ካልተማረው ትውልድ ያልቀው አይገኙም። እንዲያገለግሉም የተሰጣቸውን ተቋምና ህብረተሰብ ሲበሉ የሚኖሩት የግብረ ገባዊ ህይወት ወይም ደግሞ በግብረ ገቡ የተቀረጹ ስላልሆኑ ነው። ስትራክቸርድ በሆነ መንገድ ትምህርት የሚሰጥበትና የልጆቹ የእውቀት ክህሎት ቢልድ የሚያደርገው ትምህርት ቤት ውስጥ ነው። ትምህርት ቤቶች ሌላ ማድረግ ያለባቸው ከዚሁ ጋር የተያያዘ እና እኛ ሀገር ውስጥ አሁን ለምሳሌ በደንብ የማናደርገው ይህንን አስፈላጊ የሆነ ንድፈ ሀሳባዊ ትምህርት ስንሰጥ
At the same time, ያ ንድፈ ሐሳባው ትምርት በተግባር በተጨባጭ በሥራ ላይ ሲውል ምን ይመስላል የሚል ተግባራዊ የሆነ ነገር አብረን መስጠት አለብን። በጠራ ማለት የመፍትሄው አካል መሆን ማለት ነው። እኔ በቀን ውሎዬ ውስጥ ከመቶ በላይ ችግሮች ያጋጥመኛል። ፕሮፌሰር ብርሃኑ ወደ 10000 ፕሮብለሞች እንደሚያጋጥሙ መገመት ይችላል። ጥበቃው በር ላይ 10000 ችግሮች ያጋጥማል። ጽዳት ክፍል እንደዛ፣ ተማሪዎች እንደዛ፣ መምህራኑ እንደዛ። ያለን የቤት ሥራ ምንድነው? ችግርን በተመደብንበት የሥራ ድርሻ ችግርን ፈተን የመፍትሄው አካል ለመሆን ኃላፊነት አለብን። የትምርት ፍራአቱ ትውልድን በመቅረጽ ጉልህ ሚና እንዳለው የተገለጸ ሲሆን በጓዳ ውስጥ ችግርን ለመፍታት የምንጠቀምባቸው ሀገር በቀል ጥበቦች ወጥተው ጥቅም ላይ እንዲውሉና በትምርት ፍራአቱም እንዲካተቱ መስራት ይገባልም ተብሏል። የ2015 ጥር ወር የጤና ባለሙያዎች የብቃት ማረጋገጫ ፈተና ውጤትን ጤና ሚኒስቴር ይፋ አደረገ። የብቃት ማረጋገጫ የትምህርት ጥራትን ለማረጋገጥ ጉልህ ሚና ይኖረዋልም ተብሏል። አየለ መስፍን ዘርዝሯል። የትምህርት ጥራትን ማስጠበቅና ማረጋገጥ ያንድ ሀገር ለማትና አድገተኑን ለማድረግ ብቁ ዜጋን ለሀገር ማበርከቱ ቁልፍ ጉዳይ ነው። ብቁ ዜጋን ለመፍጠር ደግሞ የትምህርት ስርዓቱን ማዘመን ብሎም በሀገር ባህልና ዕውቀት ላይ ተመሰረተ ስርዓተ ትምህርት ማንበር አንዱ ቁልፍ ነጥብ ነው። ከፍተኛ የትምህርት ተቋማት በጤናው ዘርፍ ብቁ ባለሙያ ለሀገር ለማበርከት ከትምህርት ሚኒስቴር ጋር በቁርኝት እየሰራ መሆኑን ያነሱት በጤና ሚኒስቴር የፈተና ዝግጅት ዘርፍ ኃላፊዋ ዶክተር ሜሮን ያይቆብ የ2015 ጥር ወር የጤና ባለሙያዎች የብቃት ማረጋገጫ ፈተና ውጤት ይፋ መደረጉንም ገልጸዋል። ይህ ፈተና በየሶስት ዙሩ ወይም ደግሞ በየአራት ወሩ እንሰጣለን ብለን እናስባለን። ነገር ግን አገሪቱ ላይ ካሉ የተለያዩ ሁኔታዎች እኛም ችግር ካለ የተለያየ አይነት ሚቲጌሽን ስትራቴጂዎችን በመጠቀም ፈተናው ቶሎ እንዲሰጥ ወይም ደግሞ ጊዜውን በተጠበቀ ሁኔታ እንዲሰጥ ለማድረግ እንሞክራለን። ነገር ግን ይሄ ሳይሆን ቀርቶ ደግሞ ፈተናው ረዘም ባለ ጊዜ ወይም ደግሞ ከአራት ወርም ተገፍቶ ሊሰጥ ይችላል። ይሄ ተመዛኞች ላይ በጥግ በጣም ጫና ያሳድራል። በምዘና ስርዓቱ አልፎ የማለፊያ ነጥቡን አግኝቶ ደግሞ ወደ ስራ መሰማራት የሚፈልግ ብዙ ተመዛኝ አለና ይሄ ጫና በጣም ያሳደረ ነው። ይሄ አንዱ ቻሌንጃችን ነው። ከውጤት መልቀቃ በተያዘ እንግዲህ ትልቁ ችግር ቶሎ ውጤት ለቀን ያለፉትን ተመዛኞች ወደ ስራ ማሰማራት ደግሞ ምዘናው ያላሳኩትን ተመዛኞች ደግሞ መልሶ ወደ ምዘና ስርዓት ማካተት ተገቢ ነው። ስለዚህ እነዚህን ሁለቱን አብሮ አድርጎ ምዘናውን ፍሪኩዌንትሊ እንዲሰጥ በታሰበለት መጠን በየሶስት ወሩ ወይም ደግሞ በየአራት ወሩ እንዲሰጥ ማድረግ ተገቢ ነው ብለን እናስባለን። በብቃት ፈተናው ከመንግስት ከፍተኛ ትምህርት ተቋማት 57 በመቶ የተሳተፉ ሲሆን ከግል ከፍተኛ ትምህርት ተቋማት ደግሞ 32 በመቶ መሳተፋቸውን አንስተዋል። ከመንግስትና ከግል ተቋማት ጋር በየዙሩ ምንሰራው የማለፍ ምጣኔ አለ። እንግዲህ ያንን በመናይበት ጊዜ በየዙሩ በሚባል ደረጃ በመንግስት ቋማት የተሻለ የማለፍ መጣኔ ይታያል። በዚህኛው ዙር ግሪን እንደምናየው በደ 50.6 አካባቢ የመንግስት ተቋማት ማሳለፍ ሲችሉ በግል ደግሞ ወደ 26.3 አካባቢ የግል ተቋማት ማሳለፍ ይችላል ማለት ነው። ይሄ ከፍተኛ ርቀት እንዳላቸው ያሳያል። መስራት ያለበትም ሌላ ስራ ካለ እንግዲህ መስራት ያለብንን ስራ እኛም እንደ ተቋም የከፍተኛ ትምህርት ተቋማት የግልም የመንግስትም ትምህርት ሚኒስቴርም የተለያዩ አካላት ብዙ አካላት ስለሆነ እዚህ ውስጥ አሉት መስራት ያለበት ስራ እንዳለ የሚጠቁም ነው። በአጠቃላይ ግን የማለፍ ምጣኔውን ስናይ እንግዲህ በጣም በብዛት እስከዛሬ ያየነው የመጣነው አዝማሚያ ምንድነው? በብዛት አዲስ ተመዛኞች በሚመዘኑበት ዙር ወይም ደግሞ ኤግዛም ራውንድ ነው የምንለውኛ በዛ ዙር የማለፍ መጣኔው የመጨመር በብዛት ደግሞ ድጋሜ ተመዛኞች በሚመዘኑበት ዙር የማለፍ መጣኔው ትንሽ ቀነስ የማለት ሁኔታ አለ። ይሄንንም እንግዲህ ቅድም ካብራራሁት አንጻር ድጋሜ ተመዛኞችን ከማገዝ ከማብቃት ምክንያቱም አዲስ ተመርቆ የወጣን መመዘንና አንድ አመትም ወይ 6 ወር የቆየን ተመዛኝ መመዘን እኩል አይሆንምና እነሱን ከመደገፍ አንጻር ብዙ ስራ እንደሚጠብቀን ተወያይተናል። የሞያ ፍቃድ ሳይኖራቸው በጤና አገልግሎት ላይ የተሰማሩ ተቋማትን በመቆጣጠርና ተጠያቂ ለማድረግ ከክልሎች ጋር እየተሰራ መሆኑንም አክለዋል። እንግዲህ ከሞያ ፍቃድ ጋር የሰራነውን እንግዲህ የጥናት በተመለከተ ሞያ ፍቃድ በአብዛኛው ቦታ ላይ በግልም በመንግስትም በሚታይበት ጊዜ የተለያየ አይነት ምጣኔ አለ። በምን ያህል መጠን አብዛኛው የሙያ ፍቃድ ሳይኖር የሚሰራው የት ነው የሚለውን እንግዲህ ጥናቱ ላይ በደንብ ዛጋ እናብራራዋለን። ነገር ግን
ትልቁ ነገር ግብረ መልስ መስጠት ይችላል ከዛ ያገኘነው ውጤት እያንዳንዱ ክልል የተቆጣጣሪ አካላት የካለሙ ያፈቃድ የሚሰሩ ባለሙያዎች ምን ያህል ናቸው እነማን ናቸው በምን አይነት መንገድ መያዝ አለባቸው የሚለውን ግብረ መልስ ተሰጥቶ ኦሬዲ ከክልሎች ጋር የተጀመረ የታስክ ፎርስ አለ እሱ ስራ ላይ ይገኛል አሁን ቀደም እንዳልኳችሁን የሚቀጥለው ዙር መልሰን ደግሞ ምን ሰራው ይሄንን ቀደም የሰራነውን ጥናት ደግሞ መልሰን የምናጠናክርበት ሌላ ጥናት እየሰራ ነው እሱም ደግሞ የበለጠ ከላይሰንስ ጋር በተያያዘ ያላቸውን የሌላቸውን የበለጠ የሚያጠናክርልን የሚያሳይልን ይሆናል ማለት ነው። ሚኒስቴር መስሪያ ቤቱ የ2015 ጥር ወር የጤና ባለሙያዎች መዘናን ከ19681 የብቃት ማረጋገጫ ፈተና ከወሰዱ ባለሙያዎች ውስጥ 8993 ባለሙያዎች ፈተና ማለፋቸውን ገልጸዋል። በመጨረሻም በአዲስ አበባ ከተማ በተለያዩ አካባቢዎች ቀዳሚና እሁድ የሚዘረጉ ገበያዎች ጊዜና ጉልበትን ከመቆጠብ አሻገር በአጋም የተሻሉ ናቸው ሲሉ ሲገበያዩ ያገኘናቸው ኗሪዎች ለአሚኮ ሐሳባቸውን ሰጥተዋል። ምርቱን ቀጥታ ከአምራቾች ከማሳ ማምጣታችን ዋጋው ለህብረተሰቡ ተመጣጣኝ እንዲሆን አስችሏል ሲሉም ነጋዴዎቹ አስተያየታቸውን ሰጥተዋል። ራሄል ደምሰው ተጨማሪ አላት። አሁን የምንገኘው በአዲስ አበባ ሴቶች አደባባይ ቀዳሚና ወደ የሚዘረጉ ገበያዎች መካከል ነው። በዚህ ገበያ ላይም የአትክልትና ፍራፍሬ ሽያጮች ይከወናሉ። ገዥና ሻጭም በዚህ መካከል ይገናኛሉ። በዚህ መካከል ነጋዴዎች እንደነገሩን ከሆነ ከተለያዩ ገበያዎች አነስ ብሎ በቀናሽ ዋጋ አትክልትና ፍራፍሬዎችን እንደሚሸጡ ነው አስተያየት የሰጡን። ቀዳሚና ውድ ነው የምንዘረጋው ያለውንም ከማሳ ነው እናመጣው የዋጋው ቀናሽ ነው። እዚህ ሲመጣ ደግሞ ያው ጨመርም አናረግም በዛ ያመጣንበት ቅናሽ እንሸጣለን። ካሮት ዛ ከማሳ ነው እናመጣ እዚህ ሲሸጣው 35 ብር ነው። ቀይ ስርም ከዛም እናመጣው ደግሞ እዚህ ደግሞ 35 ብር ነው። ቃራ ደግሞ 100 ብር ነበርው 80 ብር። ሽንኩርት ደግሞ 32 ብር ነው። ድንች 30 ብር ነው። ተገበሬ ያለው በጣም ውድ ነው። እኛም እናመጣ ከማሳ ነው። ያው እኛ እነሱ እዛ ጫናት ፈጥሩብን እዚህ ደግሞ ቀንሰን ነው የምንሸጠው። ኑሮ ለማረጋጋት ያው ባሪፍ እየሰራን ነው። አንደኛ ከዋጋው ጀምሮ ማለት ነው። ሁለተኛ ያው ከጥራት ጋራ ጥራትም አሪፍ እንትን ያዘጋጀ ነው። ሰውም በደስተኛ ነው የሚገዛው። ደስተኛ ነው የሚገዛ ያለው። ከሁሉም ከድንቹ እስከ ካሮቱ ቀይ ስሩ ምናምን ብትይ ጥራት ያለው ነገር ነው እናዘጋጀው። ዋጋውም ያን ያህል ቢያንስ ከሱቅ 6 ብር 7 ብር ዲፈረንስ ምናምን አለ። ደስተኛ ሆኖ ነው እየገዛ ያለው ሰው። ያው በሚያዋጣ መልኩ ማለት ነው። እኛንም በማይጎዳ ህዝቡንም በማይጎዳ መልኩ ይሰራን ያለው ስካውን። በዚህ ተዘዋውረን በተመለከት ነው የቀዳሚና ሁድ ገበያም ገጆችን አግንተን አነጋግረናቸው ነበር። የሚሸጡ አትክልትና ፍራፍሬዎች ከሌላው ገበያ ምንም ያክል እየቀነሰ ቢሆንም እነዚህን የሚሸጡ አትክልትና ፍራፍሬዎችን ገዝተው ራሳቸው ማስተዳደር የማይችሉ ማህበረሰቦችም ስለሚኖሩ ከዚህ ወርዶ ቀናሽ ቢደረግልን የሚል አስተያየታቸው ነው የሰጡት። እንግዲህ እንደምታዩ በሽንኩርቱ በቃሪያው በቲማቲሙ በሁሉም ነገር ያገለግሉ ነው ያሉት። ስለዚህ ለኛ ጥሩ ነው ብዬ ላለሁኝ ብቻ ያው ያረጋጋዋል ገበያውን። ሽንኩርት ድንች ቲማቲም ያለውን ነገር አስቤዛ ላረግ ነው የመጣሁት። እዚህ አሁን 25 ብር ምን ገዛው ሱቅ 40 ብር ነው ምን ገዛው። ያንዳንዱ ነገር ላይ በጣም 10 ብር 20 ብር ልዩነት አላቸው። ቀዳሚና ሁድ ዴሊ ዘረጉልናል ያው ስለዚህ በጣም ልዩነት አለ። የተሻለ ነው ከሌሎቹ ማለት ነው። ይሄ ለውጥ አለው ከሱቅ ከእንትን ከሚሉት ለውጥ አለው አካባቢያችን ላይም ስለሚገኝ ማለት ነው። ሌላ ገበያ እንሄድ ግን ይሄን ቢሆን ይሄንን ማድረግ የማይችል ሰው አለ ይሄንን መግዛት የማይችል ሰው አለ። ስለዚህ ሁሉም ነገር መስተካከል አለ። ከሁለት ብርና ከሶስት ብር ትንሽ ቅናሽ አለው። በሳምንት ሁለቴ ነው እንትን የሚለው ቀዳሚና ሁድ። ያው ሰውንም እንደምታየው ትንሽ ቅናሽ ስላለው ያው ተሰልፏል። እና እንግዲህ እግዚአብሔር ያቀል ወደፊት ደሙ ሁሉም ነገር ጭማር እንጂ ቅናሽ የለም። መንግስማ በዚህ ለሁሉ እንዴት አርጎ እንትን ተደራሽ ያረጋል። ነጋዴው ቢሆን አስተያየት ቢያረግ እንዳመጣጡ በጣም ብዙ ጭማሪ ሳያረግ አመጣጥሩን ቢሸጥልን መልካም ነው። አሁን የምንገኘው ደግሞ በመገናኛ ቀዳሚና ወደ የሚዘረጋ ገበያ ማከል ውስጥ ነው። እነዚህ የሚዘረጉ ገበያዎች የኑሮ ውድነትን ለማረጋጋት ምን ያክል አስተዋጽኦ ያደረጉ እንደሆነ ለመመልከት ነው እዚህ የተገኘ ነው። ሽያጮችን የሚያደርጉ ነጋዴዎች ይሄንን አገልግሎት በመንሰጥበት ጊዜ አትክልቶችን ፍራፍሬዎችን ሽጠን በሁለቱ ቀን ስለማንጨርስ የሰኞ ጭማሪ ቢደረግልን የሚል ሐሳብ ነው የሰጡት። ድንች እንደምታያለ ቀይ ስር ጎመን አለ ሌላ ነገር የለም። ያን ከገበሬ ከማሰብ መቀበል
ለከተማችን በማመረሰብ ምንነደርሶ አስተዋጽኦ ይከፋ ይሆናል ፓፓያ እንደምታይ ሱቅ ላይ ከ60 እስከ 50 ከ50 እስከ 60 ብር ነው ግን እኛ ጋር 35 እስከ 30 ብር ነው ፓፓያ የሚሸጠው ሀባብ እንደምታይ ያለው ሀባብ አስፈላጊ ነው ማንጎ አለ ጥራጥሬ እያንዳንዱ ያዘኑ ነገር ታለቀናሽ ናቸው ሱቅ ሽንኩርት ሄዶ ሱቅ ላይ ቢገዛ 200 ቢገዛል 5 ኪሎ ሽንኩርት ግን እኛ ጋር በ200 8 ኪሎ ሽንኩርት ነው ይዞ የሚሄድ ቢያንስ ከሱቅ ያለው አንጻራዊ አይነት ቢያንስ 3 ነው 2 ኪሎ ሊነት አለው ገባው እሁድ ገባረው ይባላል ግራትክልት የተባለ ነገር ሁሉም ነገር እናቀርባለን ያው ግን በሁለት ቀን አይጣራል እኛ እንትን ማቀርበው ማለት ነው በቃ በሁለት ቀን አይጣራል ያስ ሌላ ቀን ሰኞ ተሰጥቶ ነበር ግን አሁን ሰኞ አትሰሩም እየተባለ ሁሉም ነገር የተረፈው በቃ ተበላሽቶ እየተጣለ ነው ሰኞም ቢሰጠን ብንሰራ ያለው ነገር ብናጣራ ግን እናተርፋለን ብለን ወጥተን ኪሳራ ነው የሚገው ተዟዙረን በተመለከትነው የሽንኩርት የቲማቲም የድንች እንዲሁም አትክልቶች ቅናሽ እንደሚኖራቸው ተመልክተናል። የተከበራችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ተከታተሉት የነበሩ ዜናዎቻችን እስካሁን ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።